እንዴት ዋላችሁ? አሜን ያያሉ የሉል እግዚአብሔር ስም የተመሰገነ ይሁን። የዛሬ ቤት ውስጥ ምገባ የተደረገልን በመጥምቀ መለኮት በቅዱስ ዮሐንስ ስም ነው። መጥምቀ መለኮት ቅዱስ ዮሐንስ ይስጥልን በሉልን። ዮሐንስ ይስጥልን። አሜን እግዚአብሔር ይስጥልን። በጋርዳችሁ መግቡልን ባሉት መሰረት ያው በጋርደን ቆንጆ አርገን ሰርተን እየመገብን እንገኛለን። በድጋሚ መጥምቀ መለኮት ቅዱስ ዮሐንስ ይስጥልን። በእድሜ በጤና በጸጋ ይጠብቅልን። አሜን። እግዚአብሔር ይስጥልን። አሜን። እግዚአብሔር ይስጥልን። አሜን።